فقيه كفل سلاسرت بسم الله الرحمن الرحيم ان الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور انفسنا وسيئات اعمالنا من يهده الله فلا مضل له ومن يدلل فلا هادي له واشهد ان لا اله الا الله وحده لا شريك له واشهد ان محمدا عبده ورسوله أما بعد فيا عباد الله السلام عليكم ورحمة الله وبركاته إن شاء الله بزاري وكفل سر سرات برامجتنا نجري هنم وضوء فرسو رأس الجدة وشلينو إن شاء الله تمرتون من هناك ሙላሐዛቱን ሙተዓሊቀቱን ቢነዋቂድ የልውዱ ከተሰኘው ርዕሳችን ላይ ዛሬም እንቆያለን ማለት ነው የተለያዩ ርዕሰ ጉዳዮችን ነው የምናነሳው በብዙዎቻችን አእምሮ ውስጥ ጥያቄ የሚያጭሩ ርዕሰ ጉዳያችን ነው ዛሬም እንግዲህ እንሻ አላ የተለያዩ ነጥቦችን እዳሰሳለን በትናንትናው ፕሮግራማችን እንግዲህ ደመን የተመለከተ ብይን አስቀምጠናል زاريم كزيا بمكتل لنسيمك باتشونر مكبا جونر سوشنا من نانسو زاريم من نيو انجده القيء كرشات كاريم من لا جروج غروج شو جو من دنو يمين وهو ما يخرج من من الجوف عند امتلاء البطن نو نزي انجده هو ده جنسي የሚከሰቱ ተግባራቶች ናቸው ቀይ እና ቀለስ ቀይ የምንለው ተውከቱን ነው ተውኪያ የምንለው ማለት ነው ቀለስ የምንለው ደግሞ የቅርሻት ቃር ማለት ነው ላ የንቁዱ ነው እነዚህ ውዱ አያበላሽም አንድ ሰው ውዱ አድርጎ ቢያስታውከ ውዱ አይበላሽም ኢዝ ለም የቁም ደሊሉን ሰሒሑን ሰሪሑን አላ ነቅድህ ልልውዱእ ያበላሻል የሚል ግልጽ ማስረጃ እስከለለ ድረስ ايابلش واما حديث ابي الدرداء رضي الله عنه ان رسول الله صلى الله عليه وسلم قا فافطر نبي عليه الصلاه والسلام استوكا كنا يميل يا ابو الدرداء هدي قال ثوبان انا صببت عليه وضوءه ويل ከዚያ በኋላ ሰው ባን ምን አለ የውዱ ውሃ እኔ አዘጋጀሁላቸው ቀዳሁላቸው አፈሰስኩላቸው የሚል ሐዲስ አለ ሰሒሕ ነው ረዋሁ አቡ ዳውድ ትርሚዚ ወአሕመድ ዘግበውታል ምን ይላሉ ታዲያ የሐዲስ ሊቃውንቶች ፈለይሰ ሰሪሐን ፊ አነ ውضአሁ ካነ ቢሰበብ ልቀይኢ በል ሆ ሓሊን እንግዲህ ነቢዩ ለ ሰላት ወሰላም አስታውኳቸው አፈጠሩ ከዚያ ሰውባን ለውዱአቸው ውሃ ቀዳሁላቸው አፈሰስኩላቸው አደረግኩላቸው አለ ከዚያ የሐዲስ ሊቃውንቶች ምናሉ ምናልባት ውዱእ የፈቱበትና ያፈጠሩበት ያስታወካቸው ሰዓት ተገጣጥሞ ሊሆን ይችላል እንጂ ትውከቱ ለውዱእ ሰበብ ሁኖ አይደለም ይላሉ መዋፈቀቱ ሐሊን ነው የሁኔታዎች መገጣጠም እንደ አጋጣሚ ውዱእ ፈተው በነበረበት ሰዓት ሊሆን ይችላል ያስታወካቸው የሚል አይ አያአነሁ ቃአ ወዋፈቀ ዛሊከ ወቅተ ውዱእ የውዱእ ሰዓታቸውን ገጥሞ ሊሆን ይችላል የሚል ማስታረቂያ ሐሳብ ቀርቧል ኢብኑ ሐዝም ምን ይላሉ ለይሰ ፊህ አነ ረሱላ ላ ለ ላሁ ለ ወሰለም መን ተቀየአ ፈልየተወضእ ወላአነ ውضአሁ ለ ላሁ ለ ወሰለም ካነ ሚና ልጅሊል ቀይ ያስታወከው ሰው ውዱእ እያድርግ አላሉም ነቢዩ ሰላም እንደዚሁም ደግሞ ውዱእ ያደረጉት ለትውከቱ አይደለም ብለው ኢብኑ ሐዝብ አስቀምጠው በትውከትና በቅርሻት እንደዚሁም በቃር ውዱእ አይበላሽም የሚለው ልያዝ ይገባል ሁለተኛው ነጥብ ما يدفعه رحم المرأة من قصة البيضاء أو صفرة أو كدرة أو كغسالة اللحم أو دم أحمر إذا كان ذلك في غير زمن الحيد فلا يجب عليها وضوءه ولا غسله إلى اللو هذه كانت قصتنا أو قصة البيضاء من الوالي مترات عندي تسيت كحيد ستة أرى የመጨረሻው ምልክት ነው ቀሶት ልቤዛ እንግዲህ እርሾ የመሰለ ነጣ ያለ ፈሳሽ ነው ሱፍራና ኩድራ የምንላቸዋሉ ደፍራሳ ወደ ቢጫ መልክ የሚወስዳቸው ፈሳሾች እነዚህ ሁሉ እንግዲህ ውዱ አያበላሹም ነው እንግዲህ በተንቢያት ትምህርታችን ላይ ይህም በሰፊው ተምረነዋል ሌላው ሶስተኛ ው የማያበላሽ ነገር አልቀህቀሃቱ ነው ቀህቀሃ የምንለው እንግዲህ ከት ብሎ መሳቅ ማለት ነው لا يجيب الوضوء سواء كانت الكهكاة في الصلاة أو خارجها علما بأنها تبطل الصلاة والكهكاة مذمومة وهي في الصلاة أشد وأقبه لما في ذلك من سوء الأدب وعدم التعظيم لشعائر الله انقري ساك بتليه من لو كتبلو ውዱዕን አያበላሽም እንግዲህ በሶላትም ውስጥ ይሁን ከሶላት ውጭ ሁነም ብንስቅ ማለት ነው ውዱኡን አያበላሸውም ነገር ግን ሶላታችንን ሊያበላሽ ስለሚችል ጥንቃቄ ያስፈልገዋል ማለት ነው እንግዲህ ተጠላች ነች በጣም አስቀያሚ ነው ትልቅ ዒባዳ ነች ሶላት ብለናል ስለዚህ ሶላት ውስጥ መሳቅ እንኳን መሳቅ ቀርቶ አይደለም ወዳልተፈለገ አስተሳሰብ ስሜት ውስጥ ሶላትን ረስቶ ሌላ ሀሳብ ውስጥ መግባት ራሱ በጣም ይተጠላ ተግባር ነው እንኳን መሳቀርቶ ማለት ነው ሌላው አራተኛው ነጥብ ኢብኑ ቁዳማ ምን ይላሉ ኢዛ ዓሊመ አነሁ ተወአ ወሸከ ል አሕደተ አምላ ውዱ አድርጓል እንግዲህ ይህን ያስታውሳል ነገር ግን ውዱ መፍታትና ለመፍታቱን እርግጠኛ መሆን አልቻለም ይሄ በሁላችንም ያጋጥማል። ውዱእ ማድረጋችን እናስታውስ ነበር ይሄ አንድ የቂን ነው አንድ ትልቅ መሰረት ነው ነገር ግን ከዚያ በኋላ የተፈጠረውን ጉዳይ እናውቅም ውዱእ እንፍታ አንፍታ እርግጠኛ መሆን አችልም በና ዓላ አነሁ ሙተጠሂሩን ስለዚህ ጠኋራ መሆኑን እርግጠኛ መሆን ይችላል ወኢንካነ ሙሕዲሰን ፈሸከ ሃልተወዳአ አምላ እንደዚሁ ደግሞ ውዱእ መፍታቱን ያስታውሳል እዚህ ላይ እርግጠኛ ሆናል ነገር ግን ከዚያ በኋላ ውዱ ያድርግ አያድርግ እርግጠኛ መሆን አልቻለም ፈሁወ ሙሕዲሱን አይ ውዱዕ የለኝም የሚለውን ሐሳብ ነው መያዝ ያለበት ምክንያቱም መነሻ ሐሳቡ ገና መጀመሪያ በፊት ሲያስቡ የመጀመሪያ መነሻ ሐሳቡ ውዱ የሌለው መሆኑን ያውቃል ግን ከዚያ በኋላ ባሉት የጊዜ ሂደቶች ውዱ ላድርግ አላድርግ የሚለው ሐሳብ ነው ያምታታው ስለዚህ የመጀመሪያው መሰረቱ ነጥብ ይዞ ውዱእ የለኝም የሚለውን ሀሳብ እንዲፃና ያደርጋል ማለት ነው ዩብና ፊ ልሓለተይን ላ ማ ዓሊመሁ ቀብለ ሸኪ ሸክ ነው ስለዚህ ይሄ ትልቅ ትልቅ ነጥብ ነው ይሄ ሰውየው ውዱእ መኖሩን እርግጠኛ ከሆነና በኋላ ጥርጣሬ ከመጣበት ውዱ አለይ ብሎ ሶላቱ መቀጠል ይችላል ውዱ ላለመኖሩ እርግጠኛ ከሆነ ሙሕዲስ መሆኑን ያውቃል ነገር ግን በኋላ ውዱ ላድርግ አላድርግ የሚል ሸክ ውስጥ ከገባ ወይ ሎይ ሸክ ሸኩን ይወረውርና ውዱ የለኝ ወደ የሚለው ተመልሶ ውዱ ማድረግ ይችላል ማለት ነው ሌላው አምስተኛ ወከሊከ ኢዛ ሰሚዐ ሶውተን ዳኪለ በጥንሂ ፈኢነሁ ላ የንቁዱ ልውዱእ ኢላ ቢሩጅ ሪሕ ሚን ዱቡር ይሄ ብዙ ጊዜ ያጋጥማል አንዳንድ ሰው ሆዱ የሚጮሃለ የሚንጓጓለ ምናልባትም አየሩን ይቆጣጠርና ወይ ሰው ጋር ሲሆን ወይም ሳይመቸው ሲቀር አለበለዚያ ውድኡን መጠበቅ ይፈልግና ሆዱ ይንጓጓል በተለምዶ ፈስ ያስቸግረዋል ማለት ነው እና ሆዱ ይጮዋል ላት ላይ ቁመው ድምፅ ያሰማል ማለት ነው ስለዚህ ይሄ ውዱ አያበላሽም ኢላ ቢሩጅ ሪሒ ሚን ዱቡር በፊንጢጣው አየር እስካልወጣ ድረስ ሆዱ መጮሁ ውዱእ አያበላሽበትም ማለት ነው ስድስተኛ ሑክም ኢዛ አከለ አውሸሪ በፈላ ፈላ የጅቡ ለይህ ልውዱ ውዱእ ካደረገ በኋላ አንድ ሰው ምግብ ቢመገብ የሚጠጣ ነገር ቢጠጣ ውዱእ ተበላሽቷል አይባልም። وإنما يكفيه أن يتمضمض ما قُنَا عبت إذا كان الطعام دسما وزام كونه كونا ما قمت متنا سواك اه متكام لما ثبت في صحيح في صحيح البخاري ومسلم أن رسول الله صلى الله عليه وسلم شرب لبنا فدعا بماء فتمضمضة ወቃለ ኢነለሁ ደሰመን ነቢዩ ለ ሰላቱ ወሰላም ወተት ጠጡና ተጉመጠመጡ ከዚያ ምና እሱ ይሄ ወተት ማለት ነው ወዛለው አለው ቅባት አለው ብለው ተናገሩ ማለት ነው ስለዚህ አንድ ሰው ካደረገ በኋላ የሚበላ ምግብ ከበላ በኋላ የሚጠበቅበት እና ሲዋክ መጠቀም ነው للو سبعة نيونات خروج ريح من القبول لا ينقض لا ينقض الوضوء سواء في ذلك الرجل والمرأة بقبول ببلتو كاتن عير بوضع وضوء بلاشم لأنه من مخرج غير معتاد كت لما دبت መንገድ የወጣ ስለሆነ ማለት ነው በፊንጢጣ ነበር አየር ሊወጣ የሚገባው ነፋስ ሊወጣ የሚገባው ማለት ነው በተለምዶ ፈስ የምንለው ማለት ነው በብልቶቻችን ቢወጣ ውዱ አያበላሽም ምክንያቱም ከተለመደው ቦታ ውጭ ስለሆነ ከትክክለኛ መውጣት በነበረበት ቦታ መውጣት ሲገባው ባልተለመደ ቦታ ስለወጣ ውዱ አያበላሽም የሚል የዑለሞቻችን ድምዳሜ ነው የተቀመጠው እንግዲህ ሙሐላ ላይ ተጠቅሷል ገጽ 160 ላይ እንዲህ እንደዚሁም ሸርህ ሞምቲዕ ቅጽ 1 ገጽ 162 ላይ ላይ የተቀመጠበት ሁኔታ አለ ሌላው ስምንተኛው ለምሶ ፈርጅ ሰሪ ላ ብልት መንካት ውዱ አያበላሽም

ህፃናቶችን በመንከባከብ ያሉ ሰዎች ሊኖሩ ይችላሉ ዳይፐር በማልበስ ሂደት እንግዲህ የህፃናቶቹን ብልት ሊነኩ ይችላሉ በዚህ አጋጣሚ እንግዲህ ያው ውዶአቸው አይበላሽም ማለት ነው የልጆቻችንን ብልት በማስተካከል ልብስ በማልበስ ሂደት ልንነካ እንችላለን ውዶአችን እንደማይበላሽ ነው እንግዲህ ዕለሞቻችን ያስቀመጠው ኢዕለም ዘጠነኛ ቁልፍ ነጥብ ነው እዕለም አነ ስቁጥ ነጃሰት ዓላ በደን ልኢንሳኒ ላ የንቁዱ አንድ ሰው ላይ ነጃሳ ሊወድቅበት ይችላል ውዱእን አያበላሽም ማለት ነው እዕለም አነ ስቁጥ ነጃሰት ዓላ በደን ልኢንሳን እሰውየው ሰውነት ክፍል ላይ ለምሳሌ አይነ ምድር ሰገራ እጅሽ ላይ ወደቀብሽ ህፃናቶችን እንዳቀፍን ውዱእ ሊኖረን ይችላል ሊሸኑብን ይችላሉ ሰውነታችን ላይ አይነ ምድራቸው ሰውነታችን ሊነካን ይችላል በዚህ ሂደት ውዱአችን አይበላሽም ያንን ነጃሳ የነካውን ብቻ ወኢነማ ለይህ ፈቀጥ አዩዚለ ሀዚህ ነጃሳ ያንን ነጃሳ ማስወገድ ነው የሚታጠብ ከሆነ ማጠብ ነው ደም የነካውን ቦታ ማጠብ ነው ደም ከተረጨብሽ ነጃሳውን የነካውን ቦታ ማጠብ ነው يميس فلقو وهو على حاله إن كان متوضئا وضوء كالو بز يو بحالو لينو وضوء اندال لنو مالتنو نجاسا سلنا كان وضوء اتشن فرسو الله يبال للاو أسرن يجوز الكلام أثناء الوضوء إذ لا دليل يمنع من ذلك وضوء بمن نادر بات ساعات موراتي جلال وضوء ستادر ستبلي من نقر አስአንደኛ ለይሰ ሁናከ አዝካሩን ቱቃሉ አና ልው ወማ ወረደ ፊ ሊከ ፍን ራሱን የቻለ ው እያደረግን ው በምናደርግበት ሂደት የምንለው አስካር የለም ስንጀምር ቢስሚላህ እንላለን ው ስናጠናቅቅ ደግሞ የምንለው ሌላ አስካር አለ እንጂ በመካከል የምንላቸው ሌሎች አዝካሮች አሉ ምናልባት የተለያዩ ኮራፋቶች ቢድዎችን እንግዲህ ወደ ንፁሁ ወደ ጠህራው ስልምና የሚያስገቡት ሸዎች ተለያዩ አንጃዎች የሚለቸው ነገሮች አሉ እነዚያ ሁሉ ሁራፋትና ቢድዎች ናቸው ማለት እንላ ኢዛ ቀለመ አዝፋርሁ አው ሓለቀ ሸዕሩሁ በዕድ ው ከው በኋላ አንድ ሰው ው አደረገ ከው በኋላ ጥፍሩን ቢቆርጥ ወይም ጸጉሩን ቢላጭ ፈላ የልዘምሁ ገስሉ ማ ظሃረ ምን ልአظፊሪ ባዕደ ተቅሊምሃ ወከሊከ ሸዕር ውዱእ ካደረገ በኋላ ጥፍሩን ቢቆርጥ ወይም ጸጉሩን ቢላጭ አይ ጸጉርና ጥፍር ሸፍኖት ስለነበረ ያንን ቦታ መታጠብና ውሃ ማስነካት አለበት አይባልም ችግር የለውም ለምሳሌ ሰውየው ጸጉሩን አብሶ ነበረ ያንን ጸጉር ተቆረጠው አነሳው ተላጨው ስለዚህ መንካት አለበት አንልም በዚያው ባለበት ውጡኡ ሙሉ ነው ማለት ነው ሌላው አስራ ሁለተኛ ነጥብ ለው ካነ ሻዕሩሁ ከፊፈን በጣም ብዙ ጸጉር ይኖረውና እንግዲህ አናቱ ላይ ያንን ያብሳል ولم يصل إلى بشرته وهو يبسوها وهو ودى سونة والقبام أنا تون وستون يراسك لنا او فالوضوء صحيح لا ولا يضر ذلك شقرا يفترك بتم وضوء تككل مالتنا لكنه لا يمسه على المسترسل منه فقط نقرد كلا لتونس او رونج نجا يدلم ما بس يعلبت بدم اندي نكا كامل رجال لبت بلا بل بدا ايام ما فوق الرأس كاناتو كراس بلا يالون كوست جمرو بدن بلا ما نكا ما لبت مالتنو. ليلة واسرة سستنيانة بيجوزو اي يلبس العمامة متعمدا عند الوضوء من اجل المسح عليها وكذلك يجوز للمرأة ان تمسح على الخمار ሰውየው እንግዲህ የለበሰው ጥምጣም ላይ ማበስ ይችላል ራሱን በማበስ ፈንታ ማለት ነው ሴትም ልጅ እንደዚሁ በለበሰችው ክሪም አደሬ ጉፍታ የምንለው ነገር ላይ ልታበስ ትችላለች ማለት ነው አስራ ሶስተኛ ኢዛ ካነ ዓላ አዕضእ ልውضእ መዋዱን ዓዚለቱን ተምነዑ ሱል ለልበሸረቲ كالشمع والدهانات والجملكا والمونيكير وغير ذلك فلواجب إزالة هذه المواد وإلا فالوضوء غير صحيح إيه لما من سونت سونا تكفلو إيه تلا يكرمو تشالو فازلين على تفرق على ما على إيه هلو የተለያዩ ቀለሞች አሉ እነዚያ ቀለሞች ስቲከሮች አሉ ሜካፖች አሉ የፋብሪካ ውጤቶች እና እነዚያ የምንቀባቸው ቅባቶች ቆዳችን ውሃ እንዳይነካው የሚያደርጉ ከሆነ ውዷችን ይበላሻል ማስወገድ አለብን እነዚያን ነገሮች አለበለዚያ ውዷችን ይበላሻል ማለት ነው እንግዲህ ከዚህ ጋር ተያይዞ እንግዲህ የምንቀባቸው ሌሎች አሉ ሶበግ የምናረጋቸው የምንነከራቸው ለምሳሌ እንደ የተለያዩ ነገሮች ከቆዳችን ላይ ምንም አይነት ተጽዕኖ የማይፈጥሩ ቀለም ብቻ የሆኑ ማለት ነው እነዚህ ግን ከላይ ለመሆናቸው ያስታውቃል ማለት ነው አንዳንድ ቫዝሊኖች ለምሳሌ ፊታችንን ስንቀባ ያስታውቃል ከፊታችን ላይ ይነሳሉ ማለት ነው ስለዚህ ጥንቃቄ ያስፈልገዋል ማለት ነው ሌላው 13ተኛው ነጥብ የጁዝ ልውضء ፊል ሐማም ወለሁ አዩሰሚየ ሲረን ወለሁ ሐማም ሽንት ቤቱ ውስጥ እንግዲህ ውዱእ ማድረግ ይቻላል ቢስሚላህ የሚለውን አስካር እንግዲህ ያው ሽንት ቤት ውስጥ መናገር ስለማይቻል በሲር ድምፁን በጣም ዝቅ አድርጎ ለራሱ በሚያስበው መልኩ ማድረግ ይችላል ማለት ነው አስራ አራተኛው ነጥብ ኢዛ ካነ መቁጡዑ ልየደይን እጁ የተቆረጠ ሰው እንዴት ው አድርግ ይህ ወሳኝ መስአላ ነው ምክንያቱም በእጃችን ነው እንግዲህ ውዱ የምናደርገውና ፈኢን ወጀደ መን ይወዲኡሁ ወለው ብልአጅረት ፈቢሃ ውዱ የሚያደርግለት ሰው ካገኘ አላህ ይችላል በደመውዝም ቀጥሮ ቢሆን በዚህ አይነት መልኩ ማስፈጸም አለበት ወኢንለም ለም የጅድ ሰቅጡ አንሁ ልውضዑ ወሰላ ላ ሃሊ ወላ ኢዓደተ ለይ ገንዘብ ቀጥሮ የሚያስደርግበት ውዱ የሚያስደርግበት ከለለው ማድረግ ካልቻለ ባለበት ሓል ባለበት ሁኔታ ሶላቱን ይሰግዳል አላሁ አክበር ይሄ ነው ዲናችን የሚያሳየው አይ እኔ ውዱዕ ማድረግ አልቻልኩምና አልሰግድም አይባልም አላሁ አክበር ስንቶቻችን ሰላት ላይ ቀለድን ወላሂ እጁ የተቆረጠለት ሰው እንኳ ይሄ ነው ክሙ ሰላትን መስገድ አለበት ሰላትን የሚተውበት እድል የለውም እኛ ግን አላህ ጤና ሰቶን ገንዘብ ሰቶን ሀያት ሰቶን የምንፈልገውን ነገር አሟልቶልን ሰላት ላይ እንቀልዳለን አ ማረን ሂዳስጠን ሌላው 1አምስተኛ ነጥብ ኢዛ ነስየ ዶወን አና አልው አንድ የሰውነት ክፍልን ረሳ ውእ ሲያደርግ ለምሳሌ ጸጉሩን ሳያብስ ራሱን ሳያብስ ማለት ነው ወይም እጁን ሳያጥብ አንዱን እጅ አጥቦ ሌላኛውን እጅ ሳያጥብ ውዱኡን ጨረሰ እንተዘከረ ቀብለ አንየጡል ልፈስሉ ዓደ ዓለይሂ ዓደ የረሳበት ጊዜ ካልረዘመ ወዲያው ከሆነ ረስቶት ያስታወሰው ያንኑ የረሳውን ክፍል ያጥባል ማለት ነው ሌላው የሰውነት ክፍሉ ካልደረቀ ለምሳሌ ፊቱን ታጥቦ አንድ እጁን ብቻ ቀኝ እጁን አጥቦ እግሩን አጥቦ ከሆነ ትንሽ ብዙም ሳይቆይ ወዲያው ትዝካለው ودو يا درجة وها سايد كاستا وسا يعني إنه يرسون كفل بتشامات ودو ما ثم أتم بقية أعضائه على الترتيب كذي يعني يرسون كفل كات أبى وها لا بزوب بترتيبه كاتلو مش الرسنو كاكو ما بتي وجمرة وإن طال الفصل أعاد الوضوء من أوله ነገር ግን ውዱ የጨረሰበት ጊዜ የረዘመና ያስታወሰበት ሰዓት እንደዚያ ከሆነ ውዱእ ነው የሚደግመው ይሄ ትልቅ ነጥብ ነው እንግዲህ ነጥቡን እንሻ አላ ልድገምላችሁ አንድ ሰው ውዱ እያደረገ እያለ አንዱን የሰውነት ክፍሉን ረሳ ስለዚህ ብዙም ሳይቆይ ው ያደረገበት ውሃ ሳይደርቅ ካስታወሰ اجون كونا تتوين برو كجو جمرو سكاقرو بترتيبو مسارات ودو انيج ارسال يحجن سوناتون كفل بيتشايد اللي ميطبو. من منيلال ثم اتم بقية اعضائه على الترتيب كدم تكتلون تأبقو كزيو كرساب بتجمرو ودو انيج ارسو يفز مال مالتنا يحجنو جن بيتشايد وإن طال الفصل أعاد الوضوء من أولي نقرقن ያቆመበት የቆየ ከሆነ ማለትም አጠቃላይ የውድኡ ውሃ ደርቆ ከሆነ መዋላ የለውም ማለት ነው ስለዚህ እንግዲህ መዋላ አንዱ የውድኡ ሸርጥ ነው ስላል ያልተገኝም ውን ይደግማል ነው ሌላው እጅግ በጣም ወሳኝ ነጥብ እንግዲህ አስራአምስተኛው ነጥብ ይመስለኛል ኢዛ ሰላ ሙሕዲን ቢይር ውضኢን ላተሲሑ ሰላትሁ ሰዋኡን ካነ ዓሊመን ቢሓደትሂ አው ጃሂለን አው ናስየን አንድ ሰው ያለ ውዱእ ከሰገደ ሶላቱ ትክክል አይሆንም አውቆም ቢሆን ሳያውቅም ቢሆን ረስቶም ቢሆን ያለ እውቀትም ቢሆን የሰገደው ካለ ውዱእ ሶላቱ ትበላሻለች ረስተን እንኳ ያለ ውዱእ ብንሰግድ ይ ረስተን ነውና ችግር የለውም አይባልም። እንደገና ሶላቱ መደገም አለበት። ኢላ አና ናስ ወልጃህል ላ የእማ አለህማ አውቆ ያለ የሰገደ ወንጀለኛ ነው ነገር ግን ረስቶና ሳያውቅ ያለ የሰገደ ያው ወንጀል አይኖርበትም ነገር ግን ምን ይጠበቅበታል ሰላቱን መድገም አለበት ወአማ ልሙትዓሚዱ ፈቀድ እርተከበ ማዕስየተ ዓዚመን ፈዓለህ ተውበት ወነደሙ ወዓለይህ አውቆ ያለውዱእ የሰገደው ግን ሆን ብሎ ትልቅ ከባኢር ትልቅ ወንጀል ፈጽሟል አላህን ቅርታ መጠይቃ አለበት ሰላቱን የሚደግማል ማለት ነው በአጠቃላይ ያለውእ ሰላት ከተሰገደ ሰላቱ መደገም ግድነው ማለት ነው ሌላው 1ስድስተኛ ነጥብ ላ የልዘሙ ከልዑ አስናንሞረከበቲ ንደ ልመድመቲ ሊማ ፊ ሊከ ሚን አንዳንድ ሰዎች እንግዲህ ጥርሶቻቸው በሽቦ የሚታሰሯሉ በውድእ ጊዜ ያንን ማውለቅ አያስፈልግም በብረት ጥርሶቻቸውን የሚያስሯሉና ያንን ማውለቅ አያስፈልገውም በዚያው መጥመቱ አድርጎ ውዱኡን ማድረግ ይፈቀዳል እንደዚሁ ወአማ ተሕሪኩ ልካትም ፊ ልእስቡዒ ፈሐምሉ ላፊን ፈመሐሉ ኪላፊን በይነ በውዱእ ጊዜ እንግዲህ ቀለበቶችን እዛ ውስጥ እንዳሉ ውሃ ገባባቸው ማንቀሳቀስ እንደዚሁ የዓሊሞቻችን የተወዛገቡበት ቦታ ነው ይህን አስመልክቱ ሓዲስ ስላለ ነው ወልሓዲث ልዋሪዱ ነብይ ነቢይ صለ ላه ወሰለም ካነ ዩሓሪኩ ኸተመሁ ረዋሁ ብኑ አብ ሸይባ ወህወ ሓዲث ضዒፍ ነው ኢላሉ አልባኒ ضዒፍ ነ ኢላሉ ያ ሓዲስ ሲያደርጉ ቀለበታቸውን ያንቀሳቀሱ ትነበር የሚለው ሓዲስ ፍ ስለሆነ እንግዲህ በዑለሞቻችን መካከል ውዝግብ ኣለ ነው የሚሉት ሌላው የመጨረሻውና አስራ ሰባተኛው ውድኡን የተመለከተ ወሳኝ ነጥብ የጁዙ ተንሺፉ በዕድ ልውضء ከማ የጁዙ ተርኩሁ ከውضእ በኋላ ፊትን የውضእን ፊት የነካንን ማለት ነው ው ስናደርግ የነካንን ውሃ ማዳረግ ይቻላል በፎጣ ማለት ነው ውሃውን መተውም ይቻላል ማለት ነው መተውም እንደሚበቃው ሁሉ ተንሽፍ ማድረግ ማዳረግ ይቻላል ማለት ነው ኢዚ ለአስሉ ፊ ሊከ ኢባዓቱ ልፍዕል ወተርኩሁ ያው አስሉ ወይም መሰረታዊ ነጥቡ ማዳረግ ወይም መተው ያው ችግር የለውም ማለት ነው ይፈቀዳል ማለት ነው እንግዲህ እንሻ ላህ እነዚህ ሰባት ነጥቦች እንግዲህ ውድኡን የሚያበላሹ ተግባራቶችን የተመለከቱ ወሳኝ ነጥቦች ናቸው በተለምዶ እንግዲህ የተለያየ አቋሞችን የምንይዝባቸው ሂደቶች ስላሉ ማለት ነው ዝም ብሎ ከመሬት ተነስቶ በመሰለ ይደሳለኝ ይሄ ውዱእን ያበላሻል ይሄ ውዱእን ያፈርሳል ማለት ተገቢ አይደለም ለእያንዳንዱ ነገር ተጨባጭ የሆነ ማስረጃ ስለሚያስፈልግ ማለት ነው የዛሬው ትምህርታችን እንሻ አላህ ይሄን ይመስላል ስለ ውዱእ ማወቅ ስለ ሰላት ማወቅ ውእን በሚገባ ካላደረግን ነቢዩ ለ ሰላት ወሰላም ባስተማሩን መሰረት ካልፈጸምነው ሰላታችን ተቀባይነት አይኖረው ውእ የሰላት መሰረታዊ ቅድመ ሁኔታ ነውና እንሻ ስለ ውእ የጀመርነው ትምህርት ይቀጥላል የዛሬው ትምህርታችንን ን ይመስላል ወአኪሩ ዳዕዋና ልሐምዱልላህ አሰላሙ ለይኩም ወረመቱላሂ ወበረካቱሁ